መጽሐፍ ቅዱስ ያዘ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 ክፈቱ። አሁን ጥቅሱን እናነባዋለን። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስላመጣ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ይህን ጥቅስ ያወቅነው በባባ መዝሙር እንድናውቀው ያስቻለ መዝሙር አለ፣ እሱንም እናቀርብላችኋለን። እና ማማ የምትጫወተው ቤዝ ነው፣ ባባ የሚጫወተው አኩስቲክ ጊታር፣ ካርሚ የሚጫወተው ድራም፣ እኔ የምጫወተው ፒያኖ ነው።